በኢትዮጵያ ለውጦች እንዲመጡ የማህበረሰቡ ተጠቃሚነት ይረጋገጥ ዘንድ ለመንገድ ግንባታ ትኩረት ተሰጥቶ እየተሰራ ይገኛል። በአዲስ አበባ ከተማም የማህበረሰቡን ተጠቃሚነት ለማረጋገጥ የተገነቡ ከሚገኙ መንገዶች መካከል የአራራት ኮተቤ ካራ መንገድ አንዱ ነው። መንገዱ ለፈጣን አውቶቡስ ታስቦ የተገነባ የሚገኝ ሲሆን በግራና በቀኝ በኩል መደበኛ ተሽከርካሪዎችን ታሳቢ አድርጓል። የመንገዱ ግንባታ ለአካባቢ ማህበረሰብ የሚሰጠው ጥቅም እጅግ ከፍተኛ መሆኑ ይታመናል። ሆኖም ከግንባታ መጓተት ጀምሮ እስከ ዲዛይን ችግሮች አሉበት የሚል ቅሬታ በማህበረሰቡ ዘንድ ይነሳል። ወጥ የሆነ መንገድ ነበር። ከዚህም ከየትኛውም ቦታ መጣ ወረታችም ወደ ላይ እንደፈለክ ተሄድበት የነበረ መንገድ ነበር። አሁን ከተሰራ በኋላ የታችኛው ዳገት የላይኛው ቁልቁለት ገባ ምንም እንትንም አትለበት ማዞሪያ እንኳን የሌለበት መንገድ ሆኗል። ለክ እዚህ ጋር ምናገኛቸው ወደ አንቆርጫ ደንነት ወደ ወረዳ 8 የሚሄዱ እነዚህ መንገዶች ቀጥታ ወደዚህ ያልፉ ነበር እና እነዚህ ነገሮች ድሮ የአቶፖግራፊ የነበረው አሁንም የአቶፖግራፊ አለ። ስለዚህ መሃል ላይ የተፈጠሩት ስትራክቸሮች ያንን ከፍታውና ዝቅታውን በሾርት ዩተርኖች ወይ ደግሞ ባጭር መታጠፊያዎች እነዚህ ነገሮች የሚፈቱበትን ችግሮችን መፈለግ ይችላል። የአርቢቲው መሃል ላይ ያለው የአውቶቡስ መንገድ እንዳለ ሆኖ ማለት ነው። ስለዚህ እነዛ ነገሮችን አንድ ቦታ ላይ በሰበሰብናቸው ቁጥር የሌሎቹ ተሽከርካሪዎችን እንቅስቃሴ የሚገታ አንድ ቦታ ላይ ሎድ የሚያበዛ አሁን ከመሳለሚያ እዚህ ጋራ ያለው አንፌርማት አለ። እዚህ ጋራ አሁን ወደ አንቆርጫም ሄደው መንገድ አለ። ቀጥሎ መጠለያ አለ። እነዚህ ሁሉ ተሰብስበው ባንኩ ጋር ነው የሚዞሩት ወደ አራራት ለመመለስ ማለት ነው። በዚህ በኩል መመለስ አይችልም። ለምን መንገዱ በጣም ጠባብ ስለሆነች ወደዚህ መመለስ አይችልም። ያ ማለት ሎዶች በሙሉ እዛ ጋራ እንትን ስላሉ በፍጥነት የመጣው አውቶቡስ እነዛ መኪኖች ሁሉ ዞረው እስከሚያልቁ ድረስ መቆሙ ግድ ነው ማለት ነው። ስለዚህ የቱ ጋር ነው የፈጠነው የሚለው ነገር ትልቅ ጥያቄ ይፈጥራል። የመንገዱ ዲዛይን የአካባቢውን መልካም ምድር አቀማመጥ መነሻ በማድረግ የተዘጋጀ መሆኑን የአዲስ አበባ ከተማ መንገዶች ባለስልጣን ይገልጻል። ባለስልጣኑ እንደሚለው ግንባታው የመልካም ምድሩን አቀማመጥ ከግንዛቤ ያስገባና ተሽከርካሪዎች ረጅም ጉዞ ሳይጓዙ በ300 ሜትር ውስጥ እንዲታጠፉ የሚያደርግ መሆኑን ያነሳል። ከመንገዱ ግራና ቀኝ ያሉት የህብረተሰብ ክፍሎች ከቤታቸው ሲወጡ ቀጥታ ወደ መንገዱ ማውጣት አክሰስ የማግኘት መፍትም ስላላቸው ያን ታሳቢ ያደረገ ነው። በአንድ በኩል ዝቅ ተብሎ የተሰራው በታች በኩል ባሉት የህብረተሰብ ክፍል በቤታቸው ጥግ ወይም ደግሞ ልክ ሌቨል ተደርጎ ነው የተሰራው። በላይም በኩል ያሉት ህብረተሰብ ክፍል ደግሞ አክሰስ ማግኘት አለብን የሚል ጥያቄ ያነሳል። እሱም ከቤቱ ሲወጣ የግድ አክሰስ ማግኘት አለ። ከቤቱ ሲወጣ መኪና ይዞ ሲወጣ ወይም ደግሞ ሲገባ ወደ ቤቱ መውጣት ወደ ቤቱ መግባት መብትም ስላለ ያንተ ሐሳብ ሲታደርግ መሬት አቀማመጥ ደግሞ በጣም ተዳፋታማ ነው። ያለ ማምጣት የግድ የመንገዱ መሃል ያለውን የሪቴኒንግ ወለል ወይም ደግሞ ግንብ ማገንባት ይፈልጋል ማለት ነው። ላይ ያለውን ሰፖርት ለማድረግ ታች ያለውን ደግሞ አክሰስ እንዲያገኙ ማድረግ ማለት ነው። ነገር ግን መኪናን ይዞ የሚንቀሳቀሱ አንድ አካል ከዛ 200 ሜትር ባልበለጠ ሄዶ ዞሮ ተመልሶ ቀጥታ የሚሄድበት ሁኔታ ነው። ያን ሌቭል ለማድረግ አንደኛው የመሬቱ አቀማመጥ አይፈቅድልንም። ትልቅ ተዳፋታማ በመሆኑ በተነሳ ከሴፍቲ ወይም ደግሞ ከደህንነት አንጻር በጣም ትልቅ ችግር ነው። ያ ቁልቁለት ነው ከላይ የሚወጣው፣ አደጋ ሊያስከስት ይችላል። አሁንም ያው እንደምታውቁት እዛ አካባቢ ብዙ አደጋዎች ሲከሰቱ ነበር። በመንገዱ ዲዛይን ቅሬታ ከሚያነሱት መካከል የኮተቤ የትምህርት ዩኒቨርሲቲ የሚጠቀስ ነው። ዩኒቨርሲቲው የመንገድ ግንባታው የተቋሙን ሁለንተናዊ አገልግሎት ከግንዛቤ ያስገባ እንዳልሆነ አንስቷል። የተቋሙን መሰረተ ልማት ግንባታና እንቅስቃሴዎቹን የሚገድብ ነው ሲል ይገልጻል። ባለስልጣኑ በበኩሉ በዩኒቨርሲቲው መውጫና መግቢያ በኩል ያለው የመንገድ ግንባታ የአካባቢውን መልካም ምድር ያገናዘበ መሆኑን አሳውቋል። የተማሪዎቹ መግቢያና መውጫ፣ የመምህራን መግቢያና መውጫ እንዲሁም ደግሞ ተጨማሪ የአጠቃላይ የግቢው ፋሲሊቲዎች አሉ። እዚህ አካባቢ ላይ የምናያቸው ሪዘርቫየሮች ነበሩ። አሁን የፈረሰ ሪዘርቫየር ነው። 280 ሜትር ኪዩብ የሚይዝ ትልቅ ሪዘርቫየር ነበረ። ኦልሞስት እነዚህ ነገሮች ለብዙ ዓመታት አሁን ከነገርኩ ከ2012ም ጀምሮ በጣም ትልቅ ችግር እየፈጠሩ ነበር። በተጨማሪ የግቢዎቹ መግቢያዎች ይሄ አሁን ከጀርባችን የምናየው መግቢያ ለረጅም ጊዜ በቃ ይሄ ዩኒቨርሲቲ የሚታወቅበት መግቢያ ነበረ። አሁን ላይ አገልግሎት ይሰጣል ለተከታታይ 2 ዓመታት ማለት ነው።
እንደ አማራጭ ምን ተከመው ከማዶ የሚገኝ የተማሪዎች መግቢያ መንገድ የነበረ ነው እሱ አንድ መኪና ከፊት ለፊት ከመጣ ሁለተኛ መኪና አያሳልፍ በዚህ አይነት መንገዱ እየተሰራ ነው እነዚህ ነገሮች እንዳይደረጉ ደግሞ ከዚህ በፊት በ2013 የተጻፈናቸው ደብዳቤዎች አሉ እነዚህ መሰረተ ልማቶች እንዳይነኩ መግቢያዎቹ የሰፋና እዚህ ውስጥ ያለውን እንቅስቃሴ ከ12000 በላይ ማህበረሰብ ሚኖርበት ግቢ ስለሆነ ሚንቀሳቀስበት ግቢ ስለሆነ ተማሪዎችንም መምህራኖችንም አካቶ የነዛ ነገሮችን ግንዛቤ ውስጥ ያስገባ መሆን እንዳለበት በተደጋጋሚ በደብዳቤዎች እንነጋገር ነበር። ዲዛይኑ ጋ መሻሻም ሳይደረግ በመጀመሪያም ዲዛይን የዩኒቨርሲቲ ቲያትር ይነካል። የዩኒቨርሲቲ ቲያትር ብቻ ሳይሆን የዩኒቨርሲቲ የውሃ ታንከር ነበር እዛ አካባቢ የውሃ መጠራቀሚያ ታንከር ሰውንም ይነካል። አንድ መንገድ ሲገነባ 7 ሜትር የነበረውን መንገድ ወደ 30 ሜትር ሲታሰፋ እዛ አካባቢ የነበሩት እዛ ወሰን ውስጥ ያሉት የትኛውም ንብረቶች ይነሳሉ። ይሄ ለህዝብ ጥቅም ሲባል ተገቢውን ካሳና ተገቢውን ምትክ ከተሰጠ የትኛውም ሌላም ቦታ እንደዛው ነው የምንሰራው። ያው ይሄ የሚገባው ካሳ መከፈል አለበት። ምትክ የሚያስፈልግ ከሆነ ደግሞ ምትክ መሰጣት አለበት። ከተማ አስተዳደሩ እነዚህን ነገሮችን ፕሮፐርሊ ሃንድል እያደረገ ሌሎችን ፕሮጀክቶቻችን ላይ እየሰራን እንገኛለን። ዩኒቨርሲቲ ጋም የሆነው ነገር ሁሉም የዩኒቨርሲቲ አመራር በተገኙበት በጣም በርካታ ውይይቶችን በማድረግ በማግባባት በማወያየት በማግባባት የተደረገ ነገር ነው። ይሄ በር ዝግ ነው። ያኛው በር በጣም ጠባብ ነው። እዚህ ጋር የተሰራ ያለ ቤዝመንት ፕላስ ጂ ፕላስ 5 ህንፃ አለ። ምን ትያ ህንፃዎች አሉ። ይሄን ኤክስካቬሽን ለመጀመር ውል ካፈረምን በኋላ ከ2013 ዓመተ ምህረት እስካሁን ድረስ ኤክስካቬሽን መጀመር አልተቻለም። ለምን? መንገዱ ስፋት በየጊዜው አሜንድ ይደረጋል። በየጊዜው ዲዛይን ማሻሻያዎች እየተደረጉ ስፋቱ ይጨምራል። እንደዛ ሲደረግ የግቢ ውስጥ የሚሰሩት ልማቶች እንዲቆሙ ተደርጓል ማለት ነው። ውል ተፈርመው ጨምር እነዛ ውሎች በአንድ በኩል ለተቋሙ እዳናቸው ለአገርም እዳናቸው። ለምን? የዛሬ 2 ዓመት የነበረው የግንባታ ግብአትና ዛሬ ላይ ያለው የግንባታ ግብአት እኩል ስላልሆነ ያ ነገር በዛው ልክ ነው ኤክስካሌት ያደረገውና የዚህ ጥቃት ሰለባም የሆነው ተቋሙም ፕላስ ሀገርም ነው ማለት ነው። የመሬቱ አቀማመጥ ያመጣ ጉዳይ ነው። የመሬቱ አቀማመጥ ያመጣውን ጉዳይ ስናስብ እዛ አካባቢ በጣም ብዙ ሰዎች እንቅስቃሴ ያለበት እንደማሆኑም ለእግረኛ ኢዚሊ አክሰስ አድርጎ እንዲወጣ እንዲገባ የተደረገበት፣ ተሽከርካሪዎችም ደግሞ ሲወጡም ሲገቡም ለራሱ ለዩኒቨርሲቲ በር ብቻ ብለን ካፍ አድርገን ያሰራ ነው። የዩኒቨርሲቲ በሮች አካባቢ አክሰሱ እንዳይዘጋ ወይም ደግሞ ማግቢያና መውጫ እንዳይዘጋ ተብሎ የተሰራ አለ። ዩኒቨርሲቲ ደግሞ ምንም አይነት ማግቢያና መውጫ ወደ ዋና መንገድ የሚወጣ ደግሞ እንዳያጣ ደግሞ በአድሚኒስትሬቲቭ ቢልዲንግ በኩል ትልቅ መንገድ ዲዛይን ተሰርቶ በቀጣይ የሚሰራ ይሆናል። ሌላው በማህበረሰቡ ከመንገዱ ዲዛይን ጋር ታይዞ የሚነሳው ቅሬታ በመንገዱ መሃል የሚገኙ አነስተኛ ደሴቶች ወይም የተሳፋሪዎች የአውቶቡስ መጠበቂያ ናቸው። እነዚህ ምንም አይነት ምልክት የሌላቸውና በመንገዱ የተለያዩ አካባቢዎች የሚገኙት ደሴቶች ለአደጋ ምክንያት መሆናቸውን ነዋሪዎቹ ይገልጻሉ። እግረኛ መንገዱን ስታየው ባዶ ነው። ሰው እዛ ጋር ምቹ ስላልሆነ የቴራዞናን ስራ ተነጠፈበት አስፋልቱ ላይ ለመሄድ ይገደዳል። እንደምታያቸው እነዚህ መንገዶች ላይ አሁን የሚሻገረው ሰው እዛ ጋር ጠባብ መንገድ ነው። ከዛ ጋር ዞሮ ቢመጣ መኪና የሚያገኘው ይመስለዋል። እርግጠኛ ነኝ የሚመታ ይመስለኛል። ሁለተኛው ነገር ደግሞ ማሳጊ ደግሞ ስፒድ ብሬከር እና የዜብራ ምልክቶች መንገድ ላይ ስለሌሉ ሰው ተጠቃሚውም ዝም ብሎ የሚያልፍ ነገር ነው ይመስለኝ ማለቴ አግባብ ባለው መንገድ ላይ እንትን አይልም ማለት ነው። ተራምዶ አይሻገርም ማለት ነው። ሁለት መንገዶች መሃል ላይ ያሉ ናቸው። መንገድ አንድ መንገድ ነው፣ ግን ለሁለት ያካፍላሉ። ደሴቶች ናቸው። የተወሰነች ቦታ ላይ ነው የሚይዙት። ከዛ በኋላ መኪና በዚህም በዚህም የሚተላለፍ መኪና ይኖራል። እዛ መሃል ላይ የተወዛገበ ነገር ያመጣል። በዛ ላይ ከዚህም ስትሄድ ከዚህም ስትሄድ አይታዩም። የመታየት ቻንሳቸው እንትን ያለ ነው። ስለዚህ መኪና ላያቸው ላይ እየወጣ ብዙ የምን በጣም ብዙ አደጋ እየፈጠሩ ነው። በተለይ እዚህ ጋር ወረዳው ጋር በኮርደን እየወጣ ስንት መኪና የተገለበጠ እዚህ በክተራ ይሄ ባንኩ ጋር ስንት አደጋ ደረሰ። በቀን 3-4 መኪና ሳይገጭ አይውልም እየተገለበጠ። ስለዚህ ይህንን ነገር መሀል ያለውን እንኳን ቢያነሱት
ለአደጋ ይቀንስ ነበር። በየቦታዎቹ ያሉት የዩተርኖች መብዛታቸው ይሄ ፍጥነቱንም የሚገታ በመሆኑ ያንን ፍጥነቶችን በማይገታበት መልኩ ነገር ግን የህብረተሰቡን የመንገዶችን ኮኔክቲቪቲ ማሳለጥ የሚችልበት አልተርኔቲቭ መፈጠር ነበረበት። አሁንም ላይ ያሉት መሃል ላይ ያሉት የአውቶቡስ መጠበቂያ ቦታዎች በጣም ጠባብ ከመሆናቸው የተነሳ ፊል ለፊቱ አልፎ ጀርባው ግን ሪቲኒንግ ጎሎችን እነዚህ ካርብስቶኖችን ሲገጭ አሁን በጣም የተገጫጩ ነገሮችን መኪናዎችንም እያበላሸ ነው። መንገዱም እየተበላሸ ነው። ለህብረተሰቡም በጣም ትልቅ ችግር እየፈጠረ አምቡላንስ ጭምር ነፍስ ለማዳን እየሄደ ነፍስ ያጠፋ አገኝተናል። ይሄ ከመንገዱ ዲዛይን የሚመጡ ችግሮች መሆናቸው ተገንዛቢው ውስጥ ገብቶ ማስተካከያዎች የሚደረጉ ከሆነ መሃል ላይ ያሉ ካርብስቶኖች መጠበቂያ ቦታዎች መሻሻል የሚችሉበት ቢሆን የተሻለ መፍትሄ ማምጣት ይችላል ብዬ አስባለሁ። የአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን የመንገዱ ግንባታ ፈጣን አውቶቡስን ታሳቢ ያደረገ መሆኑን በማስተዋወስ እነዚህ የአውቶቡስ መጠበቂያዎች አስፈላጊው ምልክት ሲደረግላቸውና ፈጣን የአውቶቡስ መንገዱ በሙሉ አቅሙ ወደ ስራ ሲገባ በማህበረሰቡ ዘንድ የሚነሳው ቅሬታ የሚቀረፍ መሆኑን አሳውቋል። በመሃል ቀደም ያነሳው ቲቴን ያለፍናቸው ቦታዎች አሉት። እነዚህ ቦታዎች የባስ ሼልተር ወይም ደግሞ ሰዎች ባስ ከባስ ለማውረድ ወይም ደግሞ ባስን ለማሳፈር ባስን ቆሞ የሚጠብቁበት በቀጣይ የባስ ሼዶች የሚሰሩባቸው ቦታዎች ናቸው። አሁን ቦታውን ብቻ ነው ሪዘርቭ አድርገን እያለፍን ያለ ነው ማለት ነው። በቀጣይ ግን ቢአርቲ የምንለው ወይም ደግሞ የፈጣን የባስ መንገዱ አገልግሎት ማስጣት ሲጀምርና ሙሉ ፓኬጁ ኖሮት ወይም ሙሉ ዲዛይኑ የፈጣን ባስ መንገድ ስንል ራሱ የቻለ ዲዛይን አለ። ያንሳካትት እዛ አካባቢ የባስ ስቴሽኖችን ሸልተሮችን እንሰራዋለን ማለት ነው በቀጣይነት። አሁን ባለው ሁኔታ ግን ቦታውን ብቻ ሪዘርቭ አድርገን እያለፍን ያለ ነው። መንገዱ ከተጠናቀቀና እዛ አካባቢ በግራም በቀኝም ክሊር ከተደረገ በኋላ እዛ መሀል ያለውን ለአውቶቡስ ብቻ የምንፈቅድ ሲሆን በቀጣይ የመንገድ ዳር መብራት፣ ሌሎቹ ነገሮችም ከተሰሩ የትራፊክ ቁጥጥሩም ሲመጣ ያው ዲዛይን ሲሰራ ራሱን የቻለ ፍጥነት አለ። አንድ መንገድ በ40 ኪሎ ሜትር ፐር አወር ትነዳለ ወይም ደግሞ በሰዓት 40 ኪሎ ሜትር ነው የምነዳ ተብሎ ዲዛይን ሲደረግ አንድ አሽከርካሪ 80 ኪሎ ሜትር ፐር አወር የሚነዳ ከሆነ አደጋ ይከሰታል። ቢኮዝ ሁሉም ስታንዳርዶቹ በ30 ኪሎ ሜትር ወይም ዲዛይኑ በሚፈቅደው ልክ ነው አሽከርካሪዎችም ወይም ተሽከርካሪዎቹን ማንዳት ያለባቸው በዛ ልክ ነው ማሆን ያለበት። ሌላው ችግር በኮተቤ የትምህርት ዩኒቨርሲቲ በር በኩል ያለው መንገድ የአስፓልት ንጣፍ ተከናውኖለት አገልግሎት እየሰጠ ቢገኝም ትራንስፖርት ተጠቃሚዎች ለአደጋ ተጋላጭ በሆነ ቦታ ትራንስፖርት ቆሞ ይጠብቃሉ። ለዚህም የትራንስፖርት መጠበቂያ በአግባቡ ግንባታ ለመከናወኑ መሆኑ የተነሳ ሲሆን ባለስልጣኑ ችግሩ መኖሩን በመግለጽ በቀጣይ የማስተካከያ ስራ እንደሚከናወን ገልጿል። ሰዎች ባስ የሚጠብቁት ወይም ታክሲ የሚጠብቁት አስፋልት ላይ ቆሞ ነው። ይሄ ለአደጋም የተጋለጠ ለትራፊክ መጨናነቅም አንዱ መንስኤ ነው ብለን ነው የለየነው ማለት ነው። ስለዚህ በቀጣይ የለየናቸው ቦታዎች አሉ። እነሱን በነባር መንገዶች ላይ የምናደርገው በቀጣይነት ቦታ ካገኘን ኢሚዲየትሊ የማጫኛና ማውረጃ ቦታዎቹን ከመንገድ ገባ ብሎ እንዲሆን ማድረግ ነገር በቀጣይነት የምንሰራ ይሆናል። ቦታዎቹን በአብዛኛው ተለይተዋል። ይህኛውም ከዚሁ ጋር ነው የሚያያዘው ማለት ነው። አንድ ባስ ቤ አለ እዛው አድሚኒስትሬቲቭ ቢልዲንግ ወይም ደግሞ የአስተዳደራዊ ህንፃ አካባቢ። እዛ አካባቢ ሰዎች ታክሲም ባስም እንዲጠብቁ ነው እንግዲህ በቀጣይነት የምናደርገው። ተጨማሪ የዩኒቨርሲቲ ደግሞ በርካታ ሰዎች የሚንቀሳቀሱበት አካባቢ እንደመሆኑ ተጨማሪ ቦታዎች ሊያስፈልጉ ይችላል። እሱን በቀጣይነት የምናይ ይሆናል። ነገር ግን የእግረኛ መንገድም ሌሎቹ ነገሮች እዛ ላይ ስላልተጠናቀቀ በቀጣይነት ግን መንገዱ ሙሉ በሙሉ እግረኛ መንገድን ጨምረን ስናጠናቀቅ እዛ አካባቢ ያለው ነገሮች አሁን ያነሳቸው ችግሮቹ ሙሉ በሙሉ የሚቀረፉ ይሆናል ማለት ነው። ኮንሴፕቱን ብናየው አርቢቲ የዲዛይን ኮንሴፕት አለው። መንገዱ የፈጣን አውቶቡሶች መንገድ በኢትዮጵያ ለመተግበር የተጀመረ ጅምር ነው። በጣም ትልቅ ሀሳብ
تلك كونسيبت ያለው اون هونو بنايو فرقداج ليهون يميتل لا اديس ابا بلوم لايتوبيا فرقداج ليهون يميتل كونسيبت ነው ያለው ይሄንን የፈጣን መንገድ ፕሮፖዝ እናደርግ አንደኛ የመሬት አቀማመጣችን ማተር ያደርጋል በጣም ተዳፋትና ውጣ ወረድ የበዛበት መንገድ ነው ስለዚህ የፈጣን የአውቶቡስ መስመር ስንል እንዴት መፍጠን የሚችለው በዚህ ውጣ ወረድ በ3 ሜትር ውስጥ በ300 ሜትር ውስጥ አምስት ጊዜ ነው ይሄ ነገር ከፍ ብሎ ዝቅ የሚለው ማለት ነው አምስት ጊዜ በ300 ሜትር ውስጥ ስለዚህ እንደዚህ ይሄደ በመናት መልኩ ነው ፈጣን ሊሆን የሚችለው በጣም ብዙ ክሮስ የሚያደርጉት እንትሮች አሉ ቅስቀሳዎች አሉ እንዴት መፍጠን ይችላል መሃል ላይ ተቀመጡት የሰዎች መጠበቂያ ቦታዎች ብዙ ጊዜ የግጭት የመኪናዎች አደጋ ምክንያት ይሆናሉ እነዚህ ነገሮች አሳባቸው በጣም አሪፍ ሆኖ ያለ ወደ ሀገር ውስጥ ለማስገባትም ቴክኖሎጂው የተደረገበት ጥረት በጣም ጥሩ ሆኖ ያለ በቂ ጥናት መጀመሪያ ላይ ከመንገዱ ጋር አልተሰራም የሚል ወይ ደግሞ ዲዛይኖች ስቴጅ አላቸው የሆነ በፕሪሚለሪ ዲዛይን የተጀመረ ነገር ነው ስለዚህ ጥያቄዎችም እየተነሱበት ያለው አንዱ የፈጣን ባስ መንገድ አካተን በማስራታችን ነው ያ እንደ ከተማም ስላልተለመደ ፓስተር ውንጌት የነበረው መንገድ ላይ ይሄ ነገር አለ አሁን ደግሞ እዚ ፉሽኪን ጎተራ ላይ የሰራነው መንገድ ውስጥ ምን አካተን የሰራንበት ሁኔታ አለ በቀጣይነት ግን የከተማው አቅጣጫ የማስ ትራንስፖርቶችን ፕሮሞት ማድረግ ወደ ማስ ትራንስፖርት ከማግባት አንፃር ከተማው ውስጥ ያለውን የትራንስፖርት አገልግሎት በእነዚህ ሚዲባሶችን ሰርቭ ማድረግ ወይም ማገልገል አንችልም ስለዚህ የባስ ቁጥሮቹን ማብዛት ለአውቶቡሶች ደግሞ የራሱ የቻለ መንገድ ማገንባት የቀጣይ አቅጣጫችን ነው ማለት ነው። ይሄም የኮተቤ መንገድ በዋናነት ዋናው መግቢያና መውጫ እንደማሆኑ በቀጣይ ዛካባቢም ያለው በጣም በርካታ ህብረተሰብ እንደማሆኑ ይሄ መንገድ የባስ መንገድ ወይም ደግሞ የአውቶቡስ መንገድ ለብቻ ይዞ የተገነባ በመሆኑ ያ መሃል ያለው አገልግሎቱ ዋናነት የተሰራው ለባስ እንደማሆኑ በቀጣይነት ባሶች የሚመላለሱበት መንገድ ነው። አሁን ግን ሌሎች ቪክሎች ሌሎች ተሽከርካሪዎች ነው የሚጠቀሙበት። ከዚህ አንፃር አደጋ በስቶ ሊሆን ይችላል። ስለዚህ ህብረተሰባችንን እንድረዳ የምንፈልገው ይሄ መንገድ ሙሉ በሙሉ ከተጠናቀቀ በሙሉ አቅሙ አገልግሎት ማስጣት ከጀመረ እዛ አካባቢ ያለውን የትራፊክ ኢንፎርስመንቱንም በመንገድ ግራና ቀኝ ያሉ የንግድ እንቅስቃሴዎችን ስርዓት ማዝያዝ ከተቻለ በእርግጠኝነት አሁን ያሉት ችግሮች ሙሉ በሙሉ ይቀረፋሉ ብለን ነው የምናስበው። የመንገድ ግንባታ ለማህበረሰብ እድገትና ተጠቃሚነት አስፈላጊ ብቻ ሳይሆን ግንባር ቀደሙ ነው። ስለዚህ መንገዶችም ሆነ ሌሎች መሰረተ ልማቶች ሲገነቡ የማህበረሰቡን ፍላጎት መሰረት ያደረጉ መሆን ይገባቸዋል።